እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ቺክን ፖፕኮርን ለህፃናት የሚሆን በጣም አሪፍ ምርጥ ነው። ትወዱታላችሁ። ምን እንዳሉኝና እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉትን ነገሮች ገልጻለሁ። ሁለት ቺክን ብሬስት አለኝ። እነሱን ነው ሁለቱን ነው የከተፍኩት። እዚህ ጋር 3 የሾርባ ማንኪያ ዱቄት አለኝ። የስንዴ ዱቄት ወይም የበቆሎ መጠቀም ይችላልላችሁ። እዚህ ጋር ደግሞ አንድ እንቁላል አለኝ። እዚህ ጋር ይወላችሁ ሰለሪ፣ እዚህ ጋር ሰለሪ እንትን ማታውቁ ከሆነ ሰለሪ ሶልት እዚህ ጋር አለ። እዚህ ጋር በርበሬ አለኝ 1 የሻይ ማንኪያ። እዚህ ጋር እርድ አለኝ 1 የሻይ ማንኪያ። እዚህ ጋር ሰለሪ 2 የሻይ ማንኪያ። እዚህ ጋር ነጭ ሽንኩርት ዱቄቱ 1 የሻይ ማንኪያ ነው ያለኝ። እዚህ ጋር ጨው 1 ሻይ ማንኪያ ነው። ለዚህ ስራ የሚጠቀምባቸው የሚያስፈልጉን እነዚህ ናቸው። ሰለሪ ሶልት ካላወቃችሁ እንደዚህ አይነት ነው። ሰለሪው መግዛት ትችላላችሁ። ቀጣዩን አብረን እናያለን። እሺ ሰፊ እቃ ተዘጋጃላችሁ። ከዛ በኋላ ዱቄቱን ታረጋላችሁ። ከዛ ስፓይሳችንን እንጨምራለን። ሲዝ እናረጋለን ማለት ነው። ይሄንን በደንብ አድርገን ከዱቄቱ ጋር ሚክስ እናረጋለን። እነዚህ ናቸው ጣም የሚሰጡና ምርጥ የሚሆን እንዲያረጉ ማለት ነው። ይሄ እንደባለቃለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ እዚህ ጋር የተከተፈ አያችሁት፣ እንደዚህ በቀጫጭኑ ነው። ምን እንጨምራለን መሰላችሁ? ላይ እንደዚህ አድርገን እንጨምራለን እንቁላላችንን። ከዛ አብረን እናዋህደዋለን ከእንቁላሉ ጋር እንደዚህ አድርገን እንደባለቀዋለን ማለት ነው ዶሮአችንን። ከዛ ቀጣዩን አብረን እናያለን። በደንብ አዳርሱት። በቃ በደንብ ስታዳርሱት ምርጥና አሪፍ ይሆናል ማለት ነው። ከሲዘሩ ጋር ስደባልቁት ይያያዛል በደንብ አድርጎ። በቃ የዶሮ ጣዕም በኋላ በደንብ ታገኙታላችሁ ማለት ነው፣ የእንቁላሉን ጣዕም። በቃ ቀጣዩን አብረን እናያለን። እሺ አይታችኋል። በእንቁላሉ ደብልቄዋለሁ። እዚህ ጋር ደግሞ ሲዘር የተደረገው ዱቄት አለ። ምን ታረጋላችሁ? በዚህ እጄ እንቁላላችን እንትናችን ይቅርታ እንደዚህ እንጨምራለን። ከዛ በደረቁ እጃችን እንደዚህ እናረጋለን። በቃ በዚሁ ካረግነው ግን በዚህ ካረኩት ድብልቅልቅ ነው የሚለው እንትን አይደለም። ይሄንን አንድ እንደዚህ እንጨምራለን። እንደዚህ ያረግን ከዛ በኋላ ዱቄቱ ላይ እንዲናረጋለን። በቃ ቀጣዩን አብረን እናያለን። እንዲህ ያረጋችሁ መለያየት አለበት፣ መጠባበቅ የለበትም። ከተጠባበቀ በኋላ ስትጠብሱት እንትን ይልባችኋል፣ ጥሩ ያመጣላችሁ። እንዲህ ያረጋችሁ በቃ እንጨምራለን። ቀጣዩን አብረን እናያለን። እሺ ዘይት ይኸው 2 ሴንቲሜትር የሚሆን አስቀምጠናል፣ ግሏል። እዚህ ጋር ቺክን ፖፕኮርኑ እንደዚህ አድርገዋለሁ። ምንድነው የምናደርገው? እንጠብሰዋለን ለ2-3 ደቂቃ። በቃ እንደዚህ ነው ቁጭ የምናደርገው። በጣም አናጠባበቀውም፣ በትንሹ እንጠብሳለን ለ2-3 ደቂቃ። ከዛ ቀጣዩን አብረን እናያለን። ምርጥ ቺክን ፖፕኮርን ይመጣላችኋል ማለት ነው። ለልጆች በጣም አሪፍ ነው። በቃ ከ2-3 ደቂቃ በኋላ ይሄንን እናወጣለን። እሺ ይኸውላችሁ በቃ እንደዚህ ሆኖ ምርጥ ሆኗል። ጨርሻለሁ ማለት ነው። ሌሎቹን የቀረውን እጠብስና በጠረጴዛ ዙሪያ እንገናኛለን። ስታዘጋጁ እንደዚህ አዘጋጁ። በቲሹ ፔፐር አዘጋጁ። ከዛ እላዩ ላይ እንደዚህ እናወጣለን። ከዛ የቀረውን እጠብስና በጠረጴዛ ዙሪያ እንገናኛለን። ሁሉ ጊዜ ቺክን ፖፕኮርን ስትሰሩ በቃ እንዲያርጋችሁ ከሰራችሁ ምርጥና አሪፍ ይመጣላችኋል። ለልጆቻችሁ በጣም አሪፍ ነው። ለህፃናት አብሶ በጣም ምርጥ ነው። እንደፈለጉ ፒክ አድርገው መመገብ ይችላሉ። ሌላውን እጠብስና በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ ቺክን ፖፕኮርን እንደዚህ ሆኖ ምርጥ አሪፍ ሆኖ ለልጆች እንደዚህ አድርጋችሁ መስራት ይችላልላችሁ። ከፈለጋችሁ በካቻፕና በማዮኔዝ ሰርቭ ማድረግ ይችላልላችሁ። በሱ መመገብ ይችላልላችሁ። በጣም ቀላል ምርጥና አሪፍ ነው። ልጆች እንጆ ያደርጋሉ ሲመገቡ። ለልጆቻችሁ ስፔሻሊ በጣም አሪፍ ነው። ለብሬክ ለመክሰስ ለፈለጋችሁት መጠቀም ይችላልላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። ስሩና ተመገቡ። ለልጆቻችሁ አሪፍ ነው። ኢንጆይ ቻው።